በድሬዳዋና አካባቢው ያላችሁ የፈውስ የነጻ መውጣት የተአምራት ፕሮግራም በዚህ ፕሮግራም ላይ እግዚአብሔር አምላክ ድንቅ ነገር ያረጋል። ምናልባት በድሬዳዋና አካባቢው ያላችሁ በሐረር በጅጅጋ በጭሮ እንዲሁም ደግሞ በአሰበ ተፈሪ በቁልቢ እንዲሁም ደግሞ በተለያየ የድሬዳዋና አካባቢው ያላችሁ በጅጅጋም ያላችሁ ሰዎች የታመመ ሰው ወር ደግሞ የታሰረ ሰው ነጻ መውጣት የሚፈልገውን ሰው ይዛችሁ ተመጣላችሁ እግዚአብሔር ድንቅ ነገር ያረጋል። በድሬዳዋ እንገናኛለን። ድሬዳዋ ገንደቆሬ አካባቢ ከስር ባለው አድራሻ ላይ የመጣችሁ ፕሮግራሞቹን ተካፈሉ። እግዚአብሔር አምላክ ይባርካችሁ። በዛ እንገናኛለን። እግዚአብሔር ታምራት ያረጋል። ተባረኩ።